سلام بيتساب اندهت ناچو زاري بتل يرس تغناي ترال با hardware and networking service نو زاري منس هراو كزدي با فيت با database administration level 3 theorem practical امسرتنال سنو مودا فيت يمن قطل يهونال لمن hardware and networking service با practical لمن اسرال لم با theory لمن اسرال اسرال لم تبجي تتايق ينبرا سلزي با عند video سرتنال theory part يمي قطل يهونال با hardware and networking service مالتنو ዛሬ የመጀመሪያውን ክፍል ይዘን መጣናል በሃርድዌር ኤንድ ኔትወርኪንግ ሰርቪስ ፕራክቲካሉን ማለት ነው ስለዚህ ዛሬ እንጀምራለን ፕራክቲካሉን በፕራክቲካል በሃርድዌር ኤንድ ኔትወርኪንግ ሰርቪስ የሚቀር ፓርት የለም ሁሉንም አንድ ባንድ በላካችሁልኝ ወርክሺት የፈተና ጥያቄና ሌላም ኒዮሎጂ አሲስመንት ነው ትሉት የስኪል ጋፕ ትሬዲንግ አለ ስለዚህ ከሱ ጋርም የመጡ ጥያቄዎችን በሙሉ እንሰራለን በማል የምንዘላቸው ጥያቄዎች ካሉ ኮሜንት ላይ ብታስቀምጡልን ድጋሚ እንሰራለን ማለት ነው ስለዚህ ሌቭል 3 በሃርድዌር ኤንድ ኔትወርኪንግ ሰርቪስ በፕራክቲካል ፓርት አንድ ጥያቄ ተዘሎ የሚቀር የለም ሁሉንም አንድ ባንድ እንሰራለን ማለት ነው ከናንተ የሚጠበቀው ይሄን ጥያቄ አልፈህብናል ይሄን ጥያቄ ብትሰራልን የሚል ጥያቄ ብታደርሱን እንሰራለን ማለት ነው ስለዚህ ዛሬ የመጀመሪያውን ክፍል እንጀምራለን ፕራክቲካል ፓርት ማለት ነው ከዛ በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ ሁኑ ከዚህ በፊት ደግሞ ቤተሰብ የነበራችሁ ሼር በማድረግ ለጓደኞቻችሁ ለዘመዶቻችሁ የመፍቻቸው አካል እንድትሆኑ እንጠይቃለን እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ ከአብረን እንደግ ዩቲዩብ ቻናል እንደግነኝ መልካም ቆይታ እንግዲህ እዚህ ጋር እንደምታዩት ሃርድዌር HNS COC level 3 አንድ ቦታ የተፈተኑትን ጥያቄ ነው እዚህ ጋር ያመጣውላችሁ ማለት ነው እንግዲህ ይሄን ጥያቄ እንደምታዩት ሶስት ኮምፒውተር ነው እንግዲህ ለሌቭል 3 COC የሚያስፈልገው ማነው ለሃርድዌር ኤንድ ኔትወርኪንግ ሰርቪስ ብያችኋለሁ ሶስት ኮምፒውተር አንደኛው ሰርቨር ነው እሱ ላይ እንሰራለን ማለት ነው ሰርቨሩን ስንጨርስ ወደ ክላይንት ኮምፒውተሮቹ እንሄዳለን ዛሬ ምን ሰራው ከነዚህ ውስጥ ከፋፍለን ነው ነገር ግን ላሳውቃችሁ የምፈልገው ምንድነው ምንም ጥያቄ የምናልፈው ነገር የለም ከዛ በፊት ግን ፓወርፖይንት ማዘጋጀት ፕሬዘንቴሽን ማለት ነው ለዚህ ትሬኒንግ ፕሬዘንቴሽን አዘጋጅላችኋል መጨረሻ ላይ ጥያቄው ኤንድ ዘን ፕሮጀክት ፕሮፖዛል አዘጋጅላችኋል ስለዚህ እሱ ሳይቀር ያንዳንዱን ሰራለን ምክንያቱም ብዙዎቹ ፕሮጀክት ፕሮፖዛል ማዘጋጀት አቅቷቸው ከፈተና ይወደቁአሉ ኤንድ ዘን ፕሬዘንቴሽን ማዘጋጀት አቅቷቸው ከፈተና ይወደቁአሉ ስለዚህ ያንዳንዷን የምንሰራ ይሆናል ማለት ነው እነዚህ ጥያቄዎችም እዚህ ጋር ተካተዋል እዚህ ጋር የምታዩአቸው የክላይንት ኮምፒውተሮቹ ስም መስጠት አለ የሰርቨር ኮምፒውተሩ ስም መስጠት IP አድሬስ DC መጫን አክቲቭ ዳይሬክተሪ ዶሜን ሰርቪሱ ማለት ነው ምስራቅ ዶት ኢዲዩ ላይ ጋር የምታዩት እናንተ coc.com coc.local የተለያየ ዶሜን ኔም ልትሰጡ ይችላልላችሁ ማለት ነው እሱንም እንሰራለን ማለት ነው and then group create ይደረጋል organizational unit create ይደረጋል user create ይደረጋል remotely access ማድረግ አለ and እነዛን ክላይንት ኮምፒውተሮች ቅዳሜና እሁድ እንዳይሰሩ ታይማቸውን ሪስትሪክት ማድረግ አካውንታቸውን ኤክስፓየር ማድረግ እንደነገርኳችሁ ፕሮጀክት ፕሮፖዛል ኢንተርኔት ካፌ ሊለ ይችላል ሌላም ልትሰጡ ይችላልላችሁ ስለዚህ ፕሮጀክት ፕሮፖዛል እንዴት እናዘጋጃለን ክሬት ፕሬዘንቴሽን ፎር ዘ አበብ ሰርቨር ኮንፊግሬሽን ይሄን የሰራችሁን ጥያቄ አጠቃላይ ፕሬዘንቴሽን አዘጋጁለት ነው የሚል ስለዚህ ሁሉንም ጥያቄ አንድ ባንድ እንሰራለን ማለት ነው ለዛሬ የ active directory እስከምንጭነው ድረስ ሰርቨሩን ጭነን active directory ጭነን dc promo እስከምናደርግ ድረስ የምንሰራ ይሆናል ማለት ነው ስለዚህ ሌሎችን ደግሞ በቀጣይ ክፍል እንሄዳለን ከእናንተ ኮሜንት እንቀበላለን ያለፈው ጥያቄ ካለ ኮሜንት ላይ አስቀምጡልን ስቴፕ ባይ ስቴፕ አብረን እየሰራን እንሄዳለን ማለት ነው ስለዚህ አሁን ቀጥታ ወደ መጫኑ ነው የምንሄደው ከዛ በፊት እንግዲህ እዚህ ጋር እንድታዩ ለምፈልገው የዛሬው ፓርታችን ሶስት ኮምፒውተር ነው የሚያስፈልገው ከሶስቱ አንዱ ነው ኦፕሬቲንግ ሲስተም ወይም ሰርቨር የሚጫንበት ማለት ነው ስለዚህ ሰርቨር እንጭናለን ኢንስታል ዊንዶውስ ሰርቨር ኦኤስ 4 ዋን ኦፍ ዘ 3 ኮምፒውተር ነው ከሶስቱ አንዱ ላይ እንጭናለን ራይት ነው እንጭናለን ኤንድ ዘን ሎካል ዲስክ ሲን 60% ሎካል ዲስክ ዲን 40% አድርጉን ባላለን ፎርማት ስናደርግ ማለት ነው ስለዚህ እሱንም እንሰራለን ኔትወርክ ድራይቨር ፓክ ኢንስታል አድርገን ከጨረስን በኋላ ኔትወርክ ድራይቨር ፓክ ያስፈልጋል እሱንም ኢንስታል እናደርጋለን ማለት ነው ከዛ በመቀጠል ደግሞ አሳይን ኔም ኦፍ ዘ ኮምፒውተር የሰርቨር ኮምፒውተር ኔሙን በዚህ መልኩ እናደርጋለን ሌላኛው IP አድሬስ መስጠት ነው IP አድሬሱንም እንደዚሁ እንሰጣለን ማለት ነው እዚህ ጋር IP አድሬስ እንግዲህ ለኔ ሳምፕል ያስኩታለ 10201 ይላል እናንተ የምትሰጡት ሌላ ሊኖር ይችላል ነግን ይሄን አሁን 10 አድርገ መስራት ይፈልግ 10 አድርገን መስራት እንችላለን ማለት ነው ስለዚህ እናንተ በሚሰጣችሁ መሰረት ነው የምትሰሩት
192 168 ወይም ሌላ ሊሰጣችሁ ይችላል ማለት ነው። ስለዚህ በዛ መሰረት ሰራላችሁ። እኔ ሬንጅ አሁን ሳምፕል ምሰራው 11001 እስከ 11010 ባል ነው። ካንድ እስከ 10 ባሉት አይፒ አድሬስ እሰጣለሁ ማለት ነው። ከዶሜን መውጣት የለባችሁም። ሌላው አክቲቭ ዳይሬክተሪ መጫን ነው። ዲሲ ፕሮሞ ማድረግ ነው ማለት ነው የመጨረሻው ፓርት። ስለዚህ እነሱን የምንሰራ ይሆናል። አክቲቭ ዳይሬክተሪን ወይም ዶሜን ኔሙን ስንሰራ ሲኦሲ ዶት ሎካል ነው እኔ ብዬ የምሰራ። እናንተ ሲኦሲ ዶት ኮም ሌላ ሊሰጣችሁ ይችላል። ሲኦሲ ዶት ኢዲዩ፣ ሲኦሲ ዶት ኢቲ ብቻ ዶት ያለበት ማንኛውም ዶሜን ኔም ልትሰሩ ትችላላችሁ ማለት ነው። ስለዚህ እነዚህን እንሰራለን። አሁን ቀጥታ ሰርቨር ዊንዶው ወደ መጫን ነው የምንሄደው ማለት ነው። ሰርቨር ዊንዶው እንግዲህ ስንጭን ምንድን ነው የሚደረገው? በሲዲ ሊሰጠን ይችላል፣ በፍላሽም ሊሰጠን ይችላል። ያንን ሬዲ ካደረግን በኋላ ኮምፒውተሩን ስዊች ኦፍ እናደርጋለን። ኮምፒውተሩን ስዊች ኦፍ አድርገን ያው ፍላሽ ከሆነ ፍላሹን ሰካለን፣ ሲዲ ከሆነ ግን ኮምፒውተሩ ስዊች ኦፍ ከማድረጋችን በፊት ነው ሲዲውን ማስገባት ያለብን። ስለዚህ በዛ መልኩ የሚሰራ ይሆናል። ኮምፒውተሩ እንደተነሳ ኤፍ 12 እንጫናለን። ያው እንደ ኮምፒውተሩ ነው። ኤችፒ ከሆነ ኤፍ 9 ነው፣ ዴል ከሆነ ደግሞ ኤፍ 12 ነው የምትጫኑት። ስለዚህ ወደዛ እንሄዳለን። እስከ ቪዲዮ መጨረሻ ድረስ አብራችን ቆዩ። ቡቴብል ያደረግነውን ፍላሽ እናስገባለን ማለት ነው፣ ፎርማት ከምናደርገው ኮምፒውተር ላይ። ኮምፒውተሩን ስናስነሳ ከዛ ደግሞ ምናደርጋለን? ኤፍ 12 እንጫናለን ማለት ነው። ስለዚህ ላፕቶፔን አስነስቻለሁ፣ ኤፍ 12 ተጫንኩኝ፣ እየተጫንኩ ነው ዜን ቡት ኦፕሽኑ ይመጣልናል ማለት ነው። ቡት ኦፕሽኑ ከመጣልን በኋላ ሲዲ ከሆነ የምትጠቀሙት ሲዲ የሚል ትመርጣላችሁ። እኔ ግን ፍላሽ ስለሆነ ዩኤስቢ የሚለው መርጬ ኢንተር አልኩት። ዘን አሁን እየተነሳልኝ ነው። ኔክስት ኔክስት ነው አብዛኛውን ጊዜ። ምንም በቃ መደናገጥ አያስፈልግም። ረጋ ብላችሁ ነው መስራት ያለባችሁ። አሁን ይሄ መጡልኛል። ላንጉዌጅ ነው፣ ምንም የምትመርጡት ነገር የለም፣ እንግሊሽ ነው። ስለዚህ ኔክስት ነው የምትሉት። ኔክስት ዜን አሁንም ኢንስታል ነው የምትሉት። ከተደናገጣችሁና ከፈራችሁ የምታውቁትን ነገር ልትስቱ ስለምትችሉ ምንም መደናገጥ አያስፈልግም። ረጋ ብላችሁ የምታውቁትን ብትሰሩ ውጤታማ ትሆናላችሁ። ከተረጋጋችሁ በጣም ሲምፕል ነው። አሁን እዚህ ጋር የምታዩት ምንድን ነው? ቨርሽኖችን ነው የሚያስመርጠው። ብዙ ጊዜ የመጀመሪያው ነው መምረጥ ያለባችሁ። የመጀመሪያውን 2008 አርጡ፣ ስታንዳርድ ይላል የኔ። የእናንተ ፉል ኢንስታሌሽን ፉል ምናምን ሊል ይችላል። የመጀመሪያውን ምረጡት። አሁን እዚህ ጋር ዌብ ሰርቨር ኢንተርፕራይዝ ምናምን ብዙ ቨርሽን አለ። ስታንዳርድ የሚለው ነው የምንመርጠው። ዜን እሱን መርጥና ኔክስት እንለዋለን ማለት ነው። አሁን እዚህ ጋር አይ አክሰፕት የምትለዋን መርጠን ኔክስት እንላለን። አይ አክሰፕት ካላልነው ኔክስት የሚለው ይሄ አይበራልንም። ኔክስት አልኩት። ኤንድ ዜን አሁን ከስተም ኢንስታል ዊንዶውስ የምትለዋን እችን ክሊክ እናደርጋለን። ዜን አሁን ዋናው ስራችን የሚሆነው እዚህ ጋር ነው። ዋናው ስራችን እዚህ ጋር ነው፣ ፓርቲሽን የምንፈጥርበት ማለት ነው። የመጀመሪያው ስራችን ሁሉንም ፎርማት ማድረግ ነው። አሁን የመጀመሪያውን ፎርማት አደረግኩት። ቀጣይ ደግሞ የታችኛውንም ፎርማት ዲሊት እናደርጋለን። ኤክስቴንድ የሚል ከቨር አላችሁ። ኤክስቴንድ ካረጋችሁት ያኛውን ሁሉ በአንድ ላይ ያደርግላችኋል ማለት ነው። ስለዚህ አሁን ሁለቱን አጥፍቻለሁ፣ ሁለት ይቀረኛል ማለት ነው። አሁን የላይኛውን ይሄን ፎርማት አድርጌ ዲሊት ካደረግኩት በአንድ ላይ ይሆናል ማለት ነው። ሁሉንም ወደ አንድ ቨርሽን እንቀይራቸዋል፣ ወደ አንድ ፓርቲሽን ማለት ነው። አሁን አንደኛውን ኤክስቴንድ ማድረግ ይጠበቅብናል፣ ወይም ዲሊት። አሁን ይህን ዲሊት ካደረግኩት ከላይኛው ጋር ይጨምርልኛል። ኦኬ። ስለዚህ ባንድ አደረገልኝ ሁሉም። እንግዲህ እዚህ ጋር ምንድነው የምናደርገው? ኒው ፓርቲሽን ነው ክሬት የምናደርገው። አሁን 465 ጂቢ ነው ያለን። ስለዚህ የዚህን 60%ቱን እና 40%ቱን ከሁለት እንከፍላለን ማለት ነው። ስለዚህ 465 ጂቢ ማለት እዚህ ጋር አሁን ኒው የሚለው ስትነኩት 476938 ሜጋባይት ነው። ስለዚህ የዚህን 60%ቱን እንቆርጠዋለን ማለት ነው። 60%ቱ የዚህ ምንድነው የሚሆነው? 170775 ነው የሚሆነው። ይህን ለማውጣት 176000 ሲባዛ በ60 ሲካፈል ለመቶ ስታደርጉት ነው ይህን የሚያመጣላችሁ ማለት ነው። ስለዚህ አፕላይ እንለዋለን። ይህን ካስገባን በኋላ አፕላይ ዜን ኦኬ እንላለን። ስለዚህ አሁን ፓርቲሽኑን እያመጣልን ነው፣ እንጠብቀዋለን ማለት ነው። ኦኬ፣ አሁን ፓርቲሽን አድርጎልናል 60%ቱን የታችኛው ነው ይሄ 279 ጂቢ ነው። ስለዚህ እናንተ እዚህ ላይ ነው ኢንስታል የምታደርጉት። እኔ ግን ለሌላ ፓርት ስለምፈልገው ከላይኛው ላይ ነው ከ40% ላይ ነው የምጭነው። እናንተ ከምትታዘዙት ላይ ነው መጫን ያለባችሁ። ዜን ኔክስት እንላለን። ዜን ከዚህ በኋላ ያለው ምንም አንድ ጥያቄ እንግዲህ እዚህ ጋር ሰርተናል። ፓርቲሽኑ ላይ እዚህ ላይ ነው ዋናው ጥያቄ፣ እሱን ሰርታችኋል። እዚህ በኋላ
ሎጎን ፓስወርድ እስከምናስገባ ድረስ በራሱ ጊዜ ይጨርስልና ማለት ነው። ስለዚህ እኔ ቪዲዮን ፖዝ አድርጓለሁ እናንተ ምንም የሚሰራ ነገር ስለሌለ ዝም ብላችሁ መጠበቅ ስለሆነ ሪስታርት ያደርጋል ሚኒ ታይምስ መጠበቅ ነው እናንተ ዘን እኔ ቪዲዮን ፖዝ አድርገው እዛኛው ሪስታርት ካረገ በኋላ እንገናኛለን ማለት ነው። ሲናውን ሪስታርት ያደረገልኝ የመጨረሻው ሪስታርት ማለት ነው። ስለዚህ ምንም የነካሁት ነገር የለም ከዛ ወዲህ ሪስታርት ያደርግኛ በራሱ ጊዜ አሁን መጠብቀዋለሁ ማለት ነው። ይሄ የመጨረሻው ዙር ሪስታርት ነው። Setup is preparing your computer for first use ነው የሚለው። አሁን ለመጀመሪያ ጊዜ እንግዲህ ያዘጋጀውላችሁ ነው የሚለን ጠብቃለን። አሁን ኦሬዲ ጨርሷል። Control Alt Delete እንጫናለን። ራይት Control Alt Delete ስንጫን ፓስወርድ ክሬት አድርጎ የሚል ይመጣልናል። Control Alt Delete ከኮምፒውተራችን እንይዛለን። ይቅርታ እኔ ባንድ ካሜራ ባንድ እጄ ኪቦርድ ባንድ እጄ ስለሆነ ነው። ዘን አድሚኒስትሬተር የሚለውን ይሄን ክሊክ ሳረጉት ፓስወርድ ግዴታ ክሬት ማድረግ አለባችሁ ነው የሚለን። ዘን ስትሮንግ የሆነ ፓስወርድ ነው ክሬት ማድረግ ያለባችሁ። እኔ ለምሳሌ አሁን ቁጥር ብሞክረው ኢንቫሊድ ነው የሚለኝ ማለት ነው። ስለዚህ ካራክተር ነምበር ካፒታል ሌተር ስሞል ሌተር ያካተተ መሆን አለበት። አሁን ይሄ ቁጥር ብቻ ነው። አሁን ኔክስት ብለው አያመጣልኝም። አያችሁት ኤክስ ነኝ። ስለዚህ ያልኳችሁን ስትሮንግ ፓስወርድ ካፒታል ሌተር ስሞል ሌተር ካራክተር ኤንድ ነምበርስ ያካተተ መሆን አለበት። ዘን እዚህ ጋር ኮንፊርም እናደርጋለን። Set next. Then ahun your password has been changed ብሎ መጥቶልኛል። ኦኬ ላለው አሁን ወደ ዴስክቶፕ እየወሰደኝ ነው right? Right. Okay. አሁን ፎርማት አድርገን ጨርሰናል። አሁን የሚቀረን ምንድነው? ኮንፊግሬሽን ክሬት ማድረግ ነው። እንግዲህ አሁንም ወደ ስክሪን ሪከርደር መለሳለሁ ማለት ነው። ከካሜራ ወጥቼ ኔትወርክ ድራይቨር ፓክ ጭኜ በስክሪን ሪከርደር መለሳለሁ። አሁንም አብራችሁን ቆዩ። ቤተሰብ ተመልሰናል። እንግዲህ ፎርማት አድርጋችሁ እንደጨረሳችሁ ፓስወርድ ክሬት አድርጋችሁ ልክ እንደከፈተላችሁ ኮምፒውተሩ ይሄ ኢንተርፌስ ነው የምታዩት ማለት ነው። እንግዲህ መጀመሪያ ይሄን ኮምፒውተሩ እንደዚህ ከከፈተላችሁ በኋላ የመጀመሪያ መመልከት ያለባችሁ እዚች ጋር ነው። ኔትወርኩን ነው ማየት ያለባችሁ መጀመሪያ ላይ ማለት ነው። አሁን እኔ ድራይቨር ፓክ ጭኛለሁ። ጊዜ እንዳልወስድባችሁ ብዬ ነው ድራይቨር ፓክ ጭኝበታለሁ። ነገር ግን ድራይቨር ፓክ ከመጫናችሁ በፊት ኮምፒውተሩ ልክ እንደተነሳ መጀመሪያ ማየት ያለባችሁ እቺ ኔትወርክ እንትኗን ነው። እቺ ኤክስ ከሆነች መጀመሪያ ማየት ያለባችሁ ኔትወርክ ገመድ በትክክል መሰካት አለመሰካታችሁን ቴስት የሆነ ኔትወርክ ገመድ መሰካት አለባችሁ ማለት ነው። ድራይቨር ፓክ ብትጭኑም ኔትወርክ ገመድ ከረሳችሁ ሌላ ውስጥ ነው የምትገቡትና አይሰራላችሁም። ስለዚህ የኔትወርክ ገመድ ቴስት የሆነ የኔትወርክ ገመድ መሰካቱን እርግጠኛ መሆን መቻል አለባችሁ። ስለዚህ እኔ አሁን ነቀየው ነው ድራይቨር ፓክ ጭኝበታለሁ። ስነቅለው ነው እንደዚህ ኤክስ የሆነው። ስለዚህ አሁን ድራይቨር ፓክ ስለጫንኩበት ኔትወርክ ገመዱን ሲሰካው ይሰራልኛል። ስለዚህ አሁን ሰካሁት። የምታዩት ኖርማል ፐብሊክ ኢንተርኔት እየተጠቀምኩ ስለሆነ በዛ እንትን ስላልኩት ኖርማል ነው። ቢጫ ያበራል። እናንተ ለቢጫ ነው የሚያበራ ሎካል ኔትወርክ ስለሆነ እናንተ ዜናህን ያሁን አይፒ አድሬስ በመሰጠበት ሰዓት ቢጫ ያበራል። ምክንያቱም ከዚህኛው ከፐብሊክ ኔትወርክ ስለመወጣ ቢጫ ይሆንልኛ ማለት ነው። ስለዚህ ይህን ድራይቨር ፓክ ጭናችሁ የኔትወርክ ገመዱን ሰክታችሁ ይቺ ቢጫ መብራቷን ቼክ ካደረጋችሁ በኋላ ኖርማል ወደዚህ ወደ ኮንፊግሬሽናችሁ ትሄዳላችሁ ማለት ነው። ስለዚህ ኮንፊገር ኔትወርኪንግ የሚለውን ክሊክ ታደርጋላችሁ ማለት ነው። ስለ ቀጣዩ ስራችን ይሄ ነው፣ አይፒ አድሬስ መስጠት ስለሆነ ማለት ነው። ስለዚህ ኮንፊገር ኔትወርኪንግ አልኩኝ። ኤንድ ዘንስቲ ጋር ትመጡና ሎካል ኤሪያ ኮኔክሽናችሁ ላይ ራይት ክሊክ በማድረግ ፕሮፐርቲስ ኤንድ ዘን ፕሮፐርቲስ የሚለውን ከከፈታችሁ በኋላ ኢንተርኔት ፕሮቶኮል ቨርሽን ፎርም ትላለች። እችን ክሊክ ታደርጉና በድጋሚ አሁን ምዝ ጋር ፕሮፐርቲስ ትላላችሁ። አሁን ይህ መጀመሪያ እንደዚህ ነው የሚመጣላችሁ። ዩዝ ዘ ፎሎዊንግ አይፒ አድሬስ የምትለዋን እችኛዋን ቼክ ቦክሷን ክሊክ ካላደረጋችሁ ይህኛው አይበራላችሁ ማለት ነው። ስለዚህ እዚህ ጋር እኔ አሁን ከዚህ በፊት ሰርቼበት ስለነበር ነው ዲፎልት ጌትዌይ የሰጠው። እናንተ ትሞሉታላችሁ የሚሰጣችሁ ማለት ነው። ይሄኛውም ባይ ዲፎልት ማድረግ ትችላላችሁ። አሁን እኔ 10101 ነው። እናንተ በሚሰጣችሁ ሬንጅ 192 168 01 ሊሆን ይችላል። በምትሰጡት ሬንጅ ውስጥ መሆን አለበት። እኔ አሳይቻችኋለሁ ከ10101 እስከ 1010 ድረስ ነው ማለት ነው ሬንጅ ማለት ነው። ስለዚህ በዛ ነው የምሰራ። እናንተ ደግሞ በምትሰጡበት ሬንጅ ትሰራላችሁ ማለት ነው። ዲፎልት ሰብኔት ማስኩን እዚህ ጋር ክሊክ ስታደርጉ ራሱ ይሰጥላችኋል። ዲፎልት ጌትዌውን የመጀመሪያውን አይፒ አድሬስ እዚህ ጋር የሰጣችሁትን መስጠት ትችላላችሁ ማለት ነው። 1010 01 ሰጠሁት። ይሄኛው ዲኤንኤሱን 44488 ኦር 422 እያላችሁ መስጠት ትችላላችሁ። ነገር ግን አሁን ላይ ስላልተጠየቅን ወደ መጨረሻ ላይ የምንሰራው ይኖራል። ስለዚህ ለአሁኑ የዛሬው እንትናችን አይፒ አድሬስ መስጠትና ኮምፒውተር ላይ መስጠት አክቲቭ ዳይሬክተሪ መጫን ዲሲ ፕሮሞ ብለን ፕሮሞት ማድረግ ነው ዛሬ የምንሰራው። ስለዚህ
ይሄን እንተውና ኦኬ እንለዋለን ዘን ክሎዝ ይሄን ዘግተን መውጣት እንችላለን አጋጣሚ ይሄ ኢንተርፌስ ካልመጣላችሁ በሆነ ምክንያት ከዘጋጁት በኋላ ከጠፋባችሁ ኮንትሮል ፓናል ላይ ገብታችሁ አይፒ አድሬስ መስጠት ትችላላችሁ ኮምፒውተር ኔሙንም እንደዛው መስጠት ትችላላችሁ ማለት ነው ስለዚህ በኮንትሮል ፓናል ማግኘት ትችላላችሁ እዚህ ጋር አሁን ስታርት ላይ ስገቡ ኖርማል ዊንዶውስ 7 ላይ የምትጠቀሙት ነው ያለ ኮንትሮል ፓናል ገብታችሁ ኔትወርክ ኤንድ ሼሪንግ ሴንተር ይሚላል ይሄን ክሊክ በማድረግ ኔትወርክ ኤንድ ሼሪንግ ሴንተር ኤንድ ዘን አዳፕተር ሴቲንግ ዘን እዚህ ጋር መጣችሁ ተመሳሳይ ነው በዚህ ነው የገባ ነው ማለት ነው ያኛው ኦልሬዲ ሾርት ከስ ስለሆነ ነው ኤንድ ዘን አሁን የምናደርገው ደግሞ ኮምፒውተር ኔም እና ዶሜን መቀየር ነው አሁን ኮምፒውተር ኔሙን ነው የምንቀይረው አሁን ኮምፒውተር ኔሙን በሁለት መንገድ መቀየር ትችላላችሁ እንዶ አጋጣሚ ይሄኛው ባይመጣላችሁ ይሄኛው ዊንዶው ባይመጣ እንታረጋላችሁ ኮምፒውተር ላይ እዚህ ጋር ተመጡና ራይት ክሊክ አርጋችሁ ፕሮፐርቲስ and then change setting game transition click ታረጋላችሁ then change ስትሉት እዚህ ጋር ያመጣላችኋል ኮምፒውተር ኔሙን በዚህ መልኩ ትቀይራላችሁ ማለት ነው ነገር ግን እናንተ ለመጀመሪያ ጊዜ ስከፍቱት ይሄ ስለሚመጣላችሁ ኦርደሩንም በዚሁ እንድትሉት እዚሁ ላይ ላሳያችሁ provide computer name and domain የሚለውን ይሄን ክሊክ እናደርጋለን and then change እዚህ ጋር የተሰጠነን የሰርቨር ኮምፒውተሩ ኔም ስጡት የተባለው እናስቀምጣለን እኔ ምስራቅ 001 ነው የሚልን ያስኩላችሁ እናንተ በመተጠየቁት አድርጉት እዚህ ጋር ዶሜን ገና ስላንትን ስላልነ በኋላ ላይ ታዩታላችሁ ዶሜኑን እንዴት እንደሚሰጥልን ይሄን ኮምፒውተር ኔሙን ከሰጠን በኋላ ኦኬ ዘን አሁን ዩ ማስት ሪስታርት ኮምፒውተር ቱ አፕላይ ዚስ ቼንጅ ሲለኛል ኦኬ ላለው ክሎዝ አሁን ምንድነው ያለኛለው ሪስታርት ከማድረግ በፊት የተከፈቱ ዊንዶዎችን ሴቭ አድርግ ነው የሚለኝ ስለዚህ እኔ አሁን እንትን ከማላቴ በፊት ይሄን ላሳያችሁ ነው ኔትወርኩን እዚህ ጋር ያያችሁታ ቢጫ ሆኗል ማለት ነው አይፒ አድሬስ ስለሰጠ ነው ይሄ ቢጫ ሆኗል ስለዚህ ኮምፒውተር ኔማችን ደግሞ እየቀየርን ነው ኮምፒውተር ኔማችን ደግሞ ሪስታርት ስናደርገው እዚህ ጋር አብረን እንደገ የሚለው ሪስታርት ስናደርገው ይጠፋል አይፒ አድሬስ እዚህ ጋር እንደምታዩት ሰጥቶልናል ነገር ግን እኛ ቼክ ማድረግ ይኖርብናል እዚሁ ላይ ኮምፒውተር ይቅርታ ኮንትሮል ፓናል ላይ ንግባ ሪስታርት ስላደረግ ነው ነው አይፒ አድሬሳችን መስጠቱን ለማወቅ ነው ኮንትሮል ፓናል ላይ ገብተን ኔትወርክ ኤንድ ሼሪንግ ሴንተር ኤንድ ዘን እዚህ ጋር ሎካል ኤሪያ ኮኔክሽን እዚህ ጋር ባጭሩ እዚህ ጋር ማግኘት እንችላለን ኤንድ ዘን ዲቴይልስ ላይ እዚህ ጋር ክሊክ ስታደርጉ አይፒ አድሬሳችን እዚህ ሰጥቶልና ማን ነው ስለዚህ አይፒ አድሬስ ሰጠናል ኮምፒውተር ኔም ቀይረናል ሪስታርት ስናደርገው እዚህ ጋር ኮምፒውተር ኔሙን ቀይሩት ማግኘት መቻላለብ ማለት ነው ስለዚህ አሁን ሪስታርት አድርገን ፓስወርድ አስገብተን መጣናል ኖርማሊ እንግዲህ ቀይሮታል እዚህ ጋር እንደምታዩት ምስራቅ 001 ብሎ ቀይሮታል ኮምፒውተራችን ላይም ገብተን ቼክ ማድረግ እንችላለን እዚህም ላይ ክሊክ አድርገን ማግኘት እንችላለን ቼንጅ ለብትሄዱ ምስራቅ 001 ብሎ ቀይሮታል አዘርዋይስ ደግሞ ኮምፒውተር ፕሮፐርቲስ ላይ ብትገቡ ቀይሮት እናገኛለን ማለት ነው ኮምፒውተር ኔሙን እዚህ ኮምፒውተር ላይ ራይት ክሊክ አድርገን ፕሮፐርቲስ አሁን እዚህ ጋር እንደምታዩት ኮምፒውተር ኔም ምስራቅ 001 ፉል ኮምፒውተር ኔም ምስራቅ 001 አሁን ወርክ ግሩፕ ይሄን ታዘቡ እዩት በኋላ እንግዲህ ዶሜን ከጫነ በኋላ ዶሜን ከሰጠነ በኋላ ዶሜኑን እዚህ ጋር አምጥቶ ያስቀምጥልና ማለት ነው ስለዚህ አሁን ቀጥታ ይሄኛውን ጨርሰናል ወዴት ነው የምንሄደው ሮል አድ ነው የምናደርገው አድ ሮል እናደርግና አክቲቭ ዳይሬክተሪ ዶሜን ሰርቪሱን ነው የምንጭነው ማለት ነው ስለዚህ አድ ሮልስ የሚለውን ይሄን ክሊክ እናደርጋለን አድ ሮልስ እንልና እዚህ ጋር ኔክስት እዚህ ጋር እንግዲህ ዝርዝሩ መጥቶልናል እኛ ምን መርጠው አክቲቭ ዳይሬክተሪ ዶሜን ሰርቪስ የሚለውን እቺን ሴሌክት እናደርጋለን ዘኔ ኒት ፍሬምወርክ አብሬ ልጫንልህ ይያላይ ነው አድ ሪኳየርድ ፊቸርስ ነው የሚለው ምክንያቱም ኒት ፍሬምወርክ ስለሚያስፈልግ አብሮ እንዲጭንልን ነው ስለዚህ ኔክስት ላለው አሁንም ኔክስት አሁን ዘን ኢንስታል ነው የምንለው ኢንስታል አድርጎስ ከመጨረስ በትግስት እንጠብቀዋለን ኒት ፍሬምወርኩን አብሮ ይጫናልን ነው ማለት ነው ኮምፒውተሩ ፈጣን ከሆነ ብዙ ላስጠብቃችሁ ይችላል ነገር ግን ኮምፒውተራችሁ ደካማ ከሆነ ያው በትግስት መጠበቅ ይኖርባችኋል ማለት ነው ዘን ኢንስታል አድርጎ ጨርሶልናል ኢንስታሌሽን ሰክሲድድ ብሏል ኒት ፍሬምወርኩም እንደዛው በተመሳሳይ ኢንስታሌሽን ሰክሲድድ ብሏልና ስለዚህ ሁለቱንም ጭኑላ ማለት ነው አክቲቭ ዳይሬክተሪውንና ኒት ፍሬምወርኩን በራሱ ይጭኑልናል ኤንድ ዘን አሁን ይሄን ክሎዝ እናደርግና ምንድነው እናደርገው ፕሮሞት ማድረግ ነው ዲሲ ፕሮሞ ብለን ስታርት ላይ ማለት ነው ስታርት ላይ ዲሲ ፕሮሞ ብለን እንጽፋለን ዲሲ ፕሮሞ ዲሲ ፕሮሞ ብለን ስንጽፍ ራሱ እዚህ ጋር ያመጣልና ማለት ዲሲ ፕሮሞ ብሎ ይመጣልና ይሄን ክሊክ እናደርጋለን
ዘን እዚህ ጋር መጥቶልናል ዩዝ አድቫንስድ ሞድ ኢንስታሌሽን ማለት እንችላለን ነገር ግንኛ ሲምፕል ስለሆነ የምንጠቀመው ይሄን ባን ማርጣውን ችግር የለውም ኔክስት እንላለን ኤንድ ዘን ኔክስት ወዚህ ጋር ኤግዚስቲንግ ፎረስት ይላል ከዚህ በፊት የተጠቀምነው ክሬት ያደረግነው ዶሜን ካለ ነው ይሄን የምንጠቀም ነገር ግንኛ አዲስ ስለሆነ ክሬት የምናደርገው ክሬት ኤኒው ዶሜን ኢን ዘ ኒው ፎረስት እንላለን ማለት እንችል እንመርጣለን ኤንድ ዘን ኔክስት ኔክስት እንላለን ዘን እዚህ ጋር የተሰጠነን coc.local coc.com ሌላ coc.edu college.com college.edu የተለያየ ዶሜን ነው ሊሰጠን ይችላል ማለት ነው ስለዚህ እኔ ማሳያችሁ coc ካፒታል አድርገውና coc.local ብዬ ልጻፈው ነው coc.local እናንተ የምትጠየቁትን ማስገባት አለባችሁ ማለት ነው coc.local አልኩት and then next ዘነዚህ ጋር ድጋሚ next ነው የምንለው ከዚህ ጋር እዚህ ላይ ግን እናንተ የምትጭኑት ሰርቨር 2012 ከሆነ ከታች ያሉትን ከ2000 ጀምሮ አሉትን አስቀምጣ 2012 ነው የምትመርጡት ማለት ነው አሁን እኔ 2008 አርቱ ስለሆነ የምጠቀመው 2008 አርቱ የምትለዋን መርጣለሁ እዚህ ጋር በፍጹም እንዳትሳሳቱ ሌላ ሰርቨር ጭናችሁ ከሆነ ነው ለምሳሌ 2008 ጭናችሁ 2003 እዚህ ጋር እንዳትመርጡት ይሄ ስህተት ነው እዚህ ጋር 2008 አርቱ ከጫናችሁ 2008 አርቱ የሚለውን ተመርጣና ኔክስት ትሉታላችሁ ባይ ዲፎልት እናንተ ይሄን ካልነካችሁት ባይ ዲፎልት ራሱ ይመርጥላችኋል ማለት ነው ዘን ኔክስት ትሉታላችሁ ዲኤንኤስ ሰርቨር ምትሏንችን ራሱ መርጦልናል ዘን ኔክስት አሁን እዚህ ጋር የስ ነው የምንለው delegation for the dns server cannot be created because the authority parent zone cannot be found የሚለው እኛ yes ነው continue እዚህ ጋር ደግሞ installation folder-ው ነው by default ራሱ ያስቀምጣው አለ እኛ ይሄን መቀየር አይጠበቅብንም ዝም ብለን አሁንም next ነው የምንለው እዚህ ጋር password ያስፈልገና passwordው capital letter character small letter number ያስፈልገናል ከዛ ውጭ አይቀበልንም ማለት ነው capital letter character number and small letter ሁሉንም ያካተተ መሆን አለበት then next አሁንም next ስለዚህ አሁን right ያረጋልን ነው dns installation to finish ነው የሚለው waiting ነው ስለዚህ ይሄንን በትግስት እንጠብቃለን ማለት ነው then አሁን ጭኖልን ጨርሷል ምን እንላለን እዚህ ጋር finish የሚል ይመጣልና በራሱ ጊዜ ምንም አልነካውም ራሱን ያመጣልን ስለዚህ finish እንላለን ዜና አሁን ኮምፒውተሩን ሪስታርት አድርግ ይለና ማለት ነው ሪስታርት አድርጉልናል ሪስታርት እናድርጋለን ማለት ነው አሁን ይሄው ሪስታርት አድርገን ተመልሰናል እዚህ ጋር እንደምታዩት coc.local misraq001.coc.local ብሎ ዶሜን ኔሙን ቀይሮልና ማለት ነው ስለዚህ አሁን ኮምፒውተር ፕሮፐርቲስ ላይም ገብታችሁ ቼክ ብታደርጉ ቀይሮልና ማለት ነው አሁን እዚህ ጋር እንደምታዩት misraq001 ዶሜን coc.local ብሎ ታማን ነው ከዚህ በፊት መጀመሪያ ላይ እንደነገርኳችሁ እዚህ ጋር ወርክ ግሩፕ የሚል ላይ ነበር እሱን ማሁን እዚህ ጋር ገብታ ቼክ ብታረጉ ወርክ ግሩፕ የነበረውን ቀይሮታል ማለት ነው እዚህ ጋር ዶ ወርክ ግሩፕ ምን ነበር እዚህ ጋር coc.local ብሎ ቀይሮና ማለት ነው ስለዚህ የዛሬውን ስቴፕ እዚህ ላይ እንጨርሳለን ለቀጣይ ደግሞ የቀጣይ ኮንፊግሬሽኖቹን በቀጣይ ቱቶሪያል እንገናኛለን ለዛሬ ይዤላችሁ የመጣሁት ይሄን መስል ነበር ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልን ላላዩት ላልሰሙት ደግሞ ሼር በማድረግ የመፍትያቸው አካል ሁኑ ከአብረን ደግ ዩቲዩብ ቻናል እንደግ ነበርኩኝ ቻው